ሰላም እንደምንቆያችሁ ውድ የሆራይ ቲቪ ቤተሰቦች እንደምናችሁልኝ። በዛሬው ቪዲዮ ይዤላችሁ የመጣሁት እንዴት የቲክቶክ ቪዋችሁን እንደምታሳድጉት ነው ማለት ነው። ዛሬ የሚገርም ወሳኝ የሆነ ቪዲዮ ነው ይዤላችሁ የመጣሁት። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። አሁን ወደ ቪዲዮአችን ቀጥታ ምንድነው የምታረጉት? ወደ ክሮም ብራውዘራችሁ ነው የምትገቡት ማለት ነው። ከዛም ወደ ክሮም ብራውዘር ከገባችሁ በኋላ ፋየር ላይከር ብላችሁ ትሰርቻላችሁ። እቺ ሰርች ማድረጊያዋን ትነኩና ፋየር ላይከር ብላችሁ ትሰርቻላችሁ ማለት ነው። ያው ከታች ጽፌላችኋለሁ። ፋየር ላይከር የሚለውን ስትሰርቹ የመጀመሪያው ዌብሳይት ይመጣላችኋል። እሱን ትነኩታላችሁ ማለት ነው። ከነካችሁት በኋላ እዚህ ጋር ብዙ ማብራሪያ አለ። ቪው፣ ፎሎወር፣ ላይክ የፈለጋችሁትን ማግኘት ትችላላችሁ። በዚህ ዌብሳይት ነው የሚላችሁ። እናንተ ወደ ታች ታወርዷትና ዩዘር ኔም የምትላለች እሷ ላይ የእናንተን የቲክቶክ ዩዘር ኔማችሁን ፔስት ታረጋላችሁ ማለት ነው። ይህንን ዩዘር ኔም የት እንደምታገኙት የማታውቁ ሰዎች ካላችሁ ወደ ቲክቶክ ትገቡና ፕሮፋይል ምልክቷን ትነኳታላችሁ። ከዛም በኋላ ከላይ የፕሮፋይል ፎቶችሁን ያሳያችኋል። ከሱ ስር ያለችው ስም ዩዘር ኔም ነች ማለት ነው። እሷን አንዴ ትነኳታላችሁ። ከዛ ዩዘር ኔም ኮፒ ይሏችኋል። ከዚሁ ሳንወጣ እዚህ ጋር እንደሚታያችሁ የመጨረሻው ቪዲዮ 396 ቪው ነው ያለው። እዛ ገብተን የሚደረገውን አድርገን ስንመለስ የሚታየውን ለውጥ አሳያችኋለሁ ማለት ነው። አሁን ወደ ክሮም ትመለሳላችሁ። ወደ ክሮም ከተመለሳችሁ በኋላ ዩዘር ኔማችሁን እዚች ጋር ፔስት ታረጉታላችሁ ማለት ነው። ጫን ብላችሁ ይዛችሁት ፔስት የምትል ጽሁፍ ሲመጣላችሁ እሷን ትነኳትና ፔስት ታደርጉታላችሁ። ከዛም ኮንቲኒው ትሉታላችሁ። ኮንቲኒው ስትሉት ወደዚህ ይወስዳችኋል። እናንተ ቀጥታ ምረም ታደርጉት ወደ ታች አውረዳችሁ 10 ሰከንድ መጠበቅ ነው ማለት ነው። ሊንክ ዊል ቢ ሬዲ ኢን 10 ሰከንድ ይላችኋል። በ10 ሰከንድ ውስጥ ሊንኩ ይዘጋጅላችኋል ነው የሚለው። አሁን ሊንኩ ተዘጋጅቶልናል። ቪዚት ፋየር ላይከር ዳሽቦርድ የምትለዋን በሰማያዊ ያለችዋን እሷን አንዴ ትነኳታላችሁ ማለት ነው። ካችሁት በኋላ ወደዚህ ይወስዳችኋል። እናንተ ከላይ ያስቀመጠላችሁን ኮድ መሙላት ነው ማለት ነው። አሁን ለምሳሌ ለእኔ MA17C የሚል ኮድ ሰጥቶኛል። እሱን ከሞላው በኋላ ኮንቲኒው የሚለውን እነካለሁ ማለት ነው። ከዛም ወደዚህ ሲያመጣችሁ አውቶ ቪው የሚል አለ። እሱን ትነካላችሁ ማለት ነው። አውቶ ቪውስ የሚለውን ከነካችሁት በኋላ እንደ ቅድሙ 10 ሰከንድ ጠብቁ ይለናል። ወደ ታች አውረዳችሁ ማየት ትችላላችሁ። 10 ሰከንድ ጠብቁ ይለናል። 10 ሰከንድ ከጠበቅን በኋላ ቪዚት ፋየር ላይከር የሚል በሰማያዊው ይመጣልናል ማለት ነው። እሱን ትነኩታላችሁ። እንደምታዩት ቅድም ባስገባ ነው የቲክቶክ ዩዘርኔም መሰረት የቲክቶክ ዩዘርኔሙን ባለቤት ቪዲዮዎች ዘርዝሮ አምጥቶልናል ማለት ነው። እንደምታዩት ቅድም ያሳየኋችሁ የቲክቶክ አካውንት ይሄ ነው። ያስገባሁትም ዩዘርኔም የዚህ ነው። ስለዚህ በዚህ መሰረት እዚህ ጋር አምጥቶልኛል ማለት ነው። ስለዚህ ሲያመጣላችሁ እናንተ ቀጥታ ምረው የሚጠበቅባችሁ ሴንድ ቪው የምትሏን በብርቱካናማ ያለችዋን እሷን አንዴ ትነኳታላችሁ ማለት ነው። እንደምታዩት 396 ቅድም ያየነው የቪዲዮ እይታ 396 ነበር። አሁን ሴንድ ቪውስ ካልነው በኋላ የሚመጣውን ለውጥ ታዩታላችሁ ማለት ነው። ሴንዲንግ ቪውስ ይላል። አያቆያችሁም፣ ወዲያውኑ ከላይ በኖቲፊኬሽን ያሳውቃችኋል። ሰክሰስ ቪው ሃዝ ቢን ሰክሰስፉሊ ሴንድ ቱ ሜንሽን ፖስት ይላችኋል ማለት ነው። እናንተ ምንድነው ማድረግ የሚጠበቅባችሁ? ወደ ቲክቶክ ገብታችሁ ቪዋችሁ መጨመሩንና አለመጨመሩን ታረጋግጣላችሁ። እንደምታዩት እዚህ ጋር አልጨመረም፣ ሪሴንት ውስጥ ስላለ ነው። ድጋሚ አውጥቼ ስገባ ታዩታላችሁ። እንግዲህ እንደምታዩት በፊት ከነበረው 396 ቪው አሁን ወደ 691 ከፍ ብሎልናል ማለት ነው። ይሄንን ድጋሚ እየገባችሁ 10 ደቂቃ እየጠበቃችሁ መደጋገም ትችላላችሁ ማለት ነው። ቢያንስ በቀን ውስጥ ወደ 2000 ቪው ታገኙበታላችሁ ማለት ነው። ጋይስ ቪዲዮ ከተመቻችሁ ላይክ እናም ሰብስክራይብ በማድረግ የዚህ ቻናል ቤተሰብ ይሁኑ እላለሁ። ቀጣይ ቪዲዮ ላይ እንዴት ላይክ እንደምታገኙ ቪዲዮ ሰርቼላችሁ እመለሳለሁ ማለት ነው። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ሳምንት፣ መልካም ቀን።